እነሱን በከተማ ውስጥ ያሉትን ግል መኖሪያ ቤታቸው እያገለገልን ወደ ኩርፍቱ ወደን ኩርፍቱ የተጀመረውን ስራ እንቅስቃሴውን ሁኔታውን ሁሉ ይነግሩኝ ነበር ሁለት ዓመት በዚህ መልኩ ከአዲስ አበባ እየመጣው እያየው እያገለገልኩ ነበር ግን ከሰማኒያ ሁለት ዓመተ ምረት ጀምሮ በኩርፍቱ ላይ ባለው አጥቢያ መጋቢ አገልግ ያገልግያለሁ ሁኔታዎችን ከመጀመሪያ ጀምሮ ብዬ በማጋነን ባላወራም እኔ ማየት ከጀመርኩበት ጊዜ ጀምሮ ቁርብቶ መልካም ነገር የሚገኝባት የማትመስል ቦታ አመድ የሚመስል አፈር ያለበት ቦታ በተለይ ወደ ሀይቆ ጋር ኩርፍቱ ሰው ሰራሽ ሀይቅ ነው ሀይቆ ያለበት አካባቢ እንደዚህ ይታይ ነበር ስለዚህ በዚያን ጊዜ ሳይ ይሄ ቦታ ይለማል ማለት ነው በዚህ መልካም ነገር ይሰራበታል ይገኛል ብዬ ሁሉ ጠርጥር አይ ነበር ግን ቀስ በቀስ መልካም ነገር እየታየበት መሄዱን አቃለው አስታውሰዋለሁ ያንን በጣም የሚገርም ነገር ነው የሆነው መልካም ነገር የተገኘበት ቦታ ነው አንዱ ከመጀመሪያ ጀምሮ ከሁለት መቶ እስከ ሁለት መቶ ሀምሳ ስራ የሌላቸው ወንዶችና ሴቶች ስራ ሊያገኙ እየቻሉበት ለማልማት በሚደረገው እንቅስቃሴ ሚስዮኖችም በመደገፋቸው የእኛ ወገኖች ኢትዮጵያውያን መሪዎችም ሀላፊዎች በመኖራቸው ሁለት መቶ ሀምሳ የሚሆኑ ሰዎች ቁጥሩን በትክክል መዝግቤ ባልይዝም ሜዳውን የሞላ ህዝብ ተሰማርቶ መጀመሪያ ለራሳቸው እንጀራ ያገኙ ነበር ለቤተሰቦቻቸው እንጀራ ይገኝባቸው ነበር ከዚ ስራ እኔ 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 እግዚአብሔርን እፈረዋለው በዚህ መንፈስ ነው የሚናገረው እኔ ሳይ መጀመሪያ መልካቸው ሰውነታቸው ተጎርቶ ይታዩ የነበሩ ሰዎች ከዚያው በሚገኝ ነገር እየወዙ ወዛቸው እየተለወጠ መልካቸው እየተለወጠ ሰውነታቸው እየተለወጠ ተጠቅመዋል ሰዎቹ ከዚህ በላይ በኩርፍቱ ይደረግ የነበረው የልማት ስራ ለአካባቢ ማህበረሰብ ምን አይል እንደጠቀመ የማውቀው የንብ እርባታ ይኖር ነበር መጋቢ በመሆነ እዛው ሳገለግል ያለው እኔ የሚኖረው በቀበለ ሁለት ሺ 8 በሚባል አካባቢ ነው ከዚያ በእግሬ እየተጓዝኩ ነው እንዳንዴ በባጃጅ በፈረስ ጋሪ እየሄድኩ ነው የማገለግለው ስለዚህ በዚያ አካባቢ የተገኘው የልማት ስራ ውጤቱ ጎመኑ ካሮቱ ምንድነው ይሄ ቀይስሩ ሌላ ሌላ ነገር ሁሉ ሰፈር አካባቢውን ሁሉ እየጠቅም ነበር ከአዲስ አበባ የሚሄዱ ሰዎች ሁሉ ጎራ ብለው ከዚያ ይዘው ይመጡ ነበር ማር ነበረ ከመሬት የሚገኙ ነገሮች ነበሩ ይህ ትልቁ ጥቅም እንደሆነ ያውቁ ነበር በቅናሽ ዋጋ ይሸጥ ነበር ደግሞ ከኩርፍቱ ወደ ተለያየ ማስሪያ ቤት በመኪና እየተጫነ አትክልቶች ይቀርቡ ነበር አትክልት ነው የሚባለው አደል እነዚህ ይሄ ነው ሌላው እኔ በእውነት ልብ እያዘን ነው ማውራው የኩሪፍቶ ማይከል በኢትዮጵያ በተለያየ ቦታ ያሉ የትኛው ብሔረሰብ አባል የሆኑ በሃይማኖት አንፃር ሆነ በስራ አንጻር ስልጠና ሊያገኙ እድል ያገኙበት ቦታ ነው የማናውቃቸው ሰዎች ሁሉ መጥተው በኩርብቱ በሀይቁ ዙሪያ በርካታ ስራዎቻቸውን ለመስራት እቅድ የሚያወጡበት ራሳቸው አእምሯቸውን የሚያድሱበት እየሆነ ባለው ነገር ሁሉ እርካታ የሚያገኙበት ነበር ይሄ ከመሀል ኢትዮጵያም ሆነ ከደቡብ ከምዕራብ ከአማራው ብሔረሰብም የተወሰኑ ሰዎች በስራ ዙሪያ በተለያየ እንጂ ጋር የተያያዘ ስልጠና ሁሉ ሲቀበሉ አይቻለሁ ብዙ ሰው ተጠቅሟል ማለት ነው ይሄ የኩርፍቱ አማኞቹ ብቻ አይደለም ለኢትዮጵያ ካልዮት ዋናው ጽፈት ቤት እንኳን ምንም የኃይል ያን ያህል ጥቅም ያገኙበት ሳይሆን መልካም ነገር እንዲሆን የተደረገበት ነው አሁንም እናገራለሁ በኩርፍቱ የተጀመረው የህፃናት ማይከል ያስተማራቸው ልጆች ተማሪዎች እኔ በመንፈሳዊ ምክር ስምል ስለሚመክራቸው እንዲማሩን ስለማበረታታቸው ሁለተኛ አባታቸው አድርገው ያዩኝ ነበር እነዚያ ወጣቶች ሰው ሆነዋል ተምረው ከዚያ ወጥተው ተመርቀው በልዩ ልዩ መስሪያ ቤት የሚሰሩ አሉ ሴቶች ልጆች አሉ ከዚ ከብዛው ያደጉት በህፃናት ማይከል ያደጉ በተለያየ ቦታ የሚሰሩ አሉ እነዚያ ተጠቅመዋል ህዝቡ ተጠቅሟል። በልዩ ልዩ ድርጅት ውስጥ ያሉ ሰዎች ስልጠና አካሂደው በገዛ አካባቢያቸው ትልቅ መልካም ነገር አይተው እየተደነቁ ነበር ለማ በኋላ በጣም በሚያምር ሁኔታ መሀል ላይ እንዲያው እያየሁት አስገራሚ ነገር ኃይለኛ የአበባ ክምችት ነበር በመኪና የሚሄድ መኪናው አቁሞ ወደዛው አበባው ጋር ሄዶ ዞሮ ማየት ነበረበት ትላልቅ የተማሩ ሰዎች ጋብቻ ስርዓታቸውን ለመፈጸመ ወደ ኩርፍቱ ይመጡ ነበር ከዚ አበባ ጋር ሙሽሮች ሚዜዎች ሌላው ህዝብ ፎቶግራፊ ይነሱ ነበር ይሄ የአገር ልማት ነው የተወሰነ ህዝብ አይደለም ብዙ ሰዎች የተጠቀሙበት ብዙች የተደነቁበት ነው ይሄ የሆነው ደግሞ ቢያውቁ መልካም ነው የሚለው ከስራም የተነሳ ነው ከጸሎትም የተነሳ ነው ከእግዚአብሔር በረከት የተነሳ ነው ያ እያለ አይደለም በፊት ምንም ጥቅም ሳይገኝ አፈር አመድ ሆኖ የኖረው ግን እግዚአብሔርን የሚፈሩ ሰዎች መጡ እኔ አውቃቸው በርካታ ፈረንጆች መጡ ድብን አድርገው ስራ አስተምሯቸዋል እዛው ሲሰሩ የነበሩ ሰዎች እያደጉ አይሱዙ መኪና እየገዙ ነበር ሌላ ልማት በጎን በየአካባቢያቸው አበባ ያፈሉ ነበር እና አድገዋል ቤት የሌላቸው ቤት ሰርተዋል እዛው ሰርተው በዚያ የተማሩ ልጆች አድገው ትልቅ ስፍራ ላይ የደረሱ እንዳሉ ይታወቃል ግን አሁን እንደ ኢትዮጵያዊ እንደ ኢትዮጵያዊ በኩርፍቱ ላይ ከሰላሳ በላይ አመታትን የኢትዮጵያ ቃለወት ቤተ ክርስቲያን እያካሄደች እየገበረች ማብራት ውሃ እየከፈለች ነው ድርጅቴ ነው ብላ የያዘችውን በቀላሉ መንግስት መንግስት ቢሆን መንግስት ማለት ነው መንግስት ህዝብ ነው ህዝብ መንግስትም ነው የህዝብ ሁሉ ንብረት ነው ይሄ በዋናነት ከአስራ ሁለት ሚሊዮን በላይ የኢትዮጵያ ቃል ህይወት ቤተክርስቲያን አባሎች አብዛኞቹ የሮሞ ህዝቦች ናቸው የደቡብ ህዝቦች ናቸው የሚራብ ምስራቅ አካባቢ ህዝቦች ናቸው የአዲስ አበባ ህዝቦች ናቸው ይህንን ቦታ እጅ መስደድ መላ የኢትዮጵያን ከ12 ሚሊዮን በላይ የሆነውን የቃለ ህይወት ብቻ ሳይሆን የአብያተ ክርስቲያናት ምእመናኑን በሙሉ ያሳዘነ መሆኑ እንዲታወቅ መልክት ያስተላልፋለሁ ይሄ ትልቅ ጉዳት እንደሆነ ደግሞ የሚያድጉ ልጆች ወጣቶች በሀገራቸው ላይ በመንግስታቸው ላይ ጥላቻ እንዲያሳድሩ የሚያደርግ ነገር እንደሆነ እንድታወቅ ነው ማልክቴ ማስተላለፈው ኩርፍቱ ማይከሉ የመላ ኢትዮጵያ ህዝብ የተጠቀመበት ነው ብዬ እንዳልኩት ሁሉ ይሄ በዚያ ቦታ የሚደረገው ስራ የአንድ አካባቢ ስራ አይደለም የጽፈት ቤቱ ሰዎች ስራ አይደለም የመላው ኢትዮጵያ ቃለ ህይወት ቤተ ክርስቲያን አባሎች ቅድም ያልኩት እስከ 12 ሚሊዮን ከዛ የሚበልጥ ህዝብ ስራ ነው ስለዚህ የእኔ አካባቢ የኔ ሰፈር የእኔ መንደር ሳይባል ይሄ የእኛ ነው ወይ ሳይባል የኢትዮጵያ ቃለ ህይወት ቤተ ክርስቲያን ጽፌት ቤቱ የእኛ እንደመሆኑ መጠን ከዚህ ተገንጥሎ የማይታይ ኩርፍቱ የእኛ ነው ብለው እያንዳንዱ ክርስቲያን አቅሙ በሚፈቅደው መጠን እጅ መዘርጋት እንዳለበት አበረታታለሁ ራስን አንድ ብዬ ለዚያ የሚያስከፍለውን መስዋይነትነት በመክፈል ቀደም ስል ታቅደው የነበረና የኢትዮጵያ ቤተ ክርስቲያን በማካከለኛው በረዥሙ እቅድ ውስጥ የያዘው አላማ ተግባራዊ እንዲሆን የበለጠ የሚያኮራ ልማት እንዲካሄድ እጅ መዘርጋት አስፈላጊ ነው በኢትዮጵያ ያሉ ብቻ አይደሉም ከሀገር ውጭም ያሉ የጌታ ወገኖች ይሄ ቦታ በእርግ መንግስት በአንድ በኩል የሚጠይቀው ልክ ነው ማለት እንችላለን አልሙ ማለት ልክ ነው አልሙ በእቅዱ መሰረት በተያዘው ፕሮግራም መሰረት አልሙ ማለት አሜን ለማልማት እኛ ዋጋ እንክፈል በርቱ የምትጠየቁበትን ሁሉ እናውቃለን ኑሮ ውድነቱ ከባድ ነው ጊዜ ሁኔታ ስራ ማጣቱ ብዙ ህዝብ ችግረኛ መሆኑ ይታወቃል ግን ጊዜ ለማን ይኖራል ተብሎ ጊዜ ለሚሰጥ ሰው ይኖራል ይባላል ገንዘብም እንዴት ነው የሚባረከው ሲባል ለሚሰጥ ሰው ነው በረከቱ የሚጨምረው ስለዚህ ሁሉም መተባበር እንዳለበት አበረታታለሁ ከዚህ ጀምሮ እዚ ካለነው ሰዎች ጀምሮ ኩርፍቱን ለማልማት በሚደረገው እንቅስቃሴ ግንባር ቀደም በመሆን መሳተፍ አለብን የሚል መልክትና